በዕለት ዕለት እንቅስቃሴያችን መረጃ ፈልገን ኢንተርኔት ቤት ሳይሰራ ሲቀር ኢንተርኔት ቤቱን አማረን መሄድ ያስቀመጥነው አለም የተላከለን ብር በፈለግነው ጊዜና ቦታ በኔትወርክ ችግር ምክንያት እጃችን ላይ ባይደርስ ከባንክ ቤቱ ተከፍተን መውጣት በእያንዳንዱ ሰው የሚደርስ የቀን ተቀን አጋጣሚ ነው። ታዲያ ከላይ የተጠቀስናቸው ድርጅቶችና ሌሎች አገልግሎት ሰጪዎች አንድ የጋራ የሚያደርጋቸው ነገር ቢኖር ሁሉም የኢትዮቴሌኮም አገልግሎት ተጠቃሚ መሆናቸው ነው። በመሆኑም በኢትዮቴሌኮም አገልግሎት ላይ አንዳች ችግር ቢፈጠር ከላይ የተጠቀስናቸው አገልግሎት የሚሰጡን ድርጅቶች አገልግሎት መስጠታቸውን አቁሙ ደንበኞቻቸውን ቅር ያሰኛሉ። የደንበኞቻቸውን ቅር መሰኘት ሰላም የማይሰጣቸው ድርጅቶችም ወደ ኢትዮቴሌኮም ይመላለሳሉ። ታዲያ ኢትዮቴሌኮም በአይነቱ ለየት ያለ ከግል ሴክተር ደንበኞች ጋር በአገልግሎት አሰጣጥ ላይ ውይይት አድርጎ ነበር። በዚህ ውይይት ከግል ዩኒቨርሲቲዎች፣ የግል ሆስፒታሎች እና ሆቴሎች እንዲሁም የተለያዩ የግል አገልግሎት ሰጪዎች እና በመዲናችን የሚገኙ ኤምባሲዎች ተገኝተው ነበር። በውይይቱ ኢትዮቴሌኮም በቅርቡ ለደንበኞቹ የሚያቀርበውን አዳዲስ የአገልግሎት አይነቶች ይፋ አድርጓል። ከነዚህ መካከል ድርጅቶች ለሰራተኞቻቸው የአየር ሰዓት መሙላት የሚችሉበት አሰራር፣ ድንገት የሞባይል ካርድ ማግኘት በማይችሉበት አጋጣሚ ሲፈጠር ብድር የመስጠት አሰራር፣ ሰራተኞች ከመስሪያ ቤታቸው ሲደወልላቸው የመስሪያ ቤቱን የጥሪ ድምጽ እንዲያሰማ ማድረግና ኢትዮቴሌኮም ተጠቃሚዎችን የሚፈልጉትን መጻሕፍቶች፣ ሶፍትዌሮች፣ አፕሊኬሽኖች በሞባይል ስልካቸው ባለው ሂሳብ አለም ገንዘብ በመጠቀም መግዛት የሚችሉበትን የራስ ስቶር በቅርቡ ኢትዮቴሌኮም ስራ ላይ ለማዋል ያሰባቸው አገልግሎቶች መሆናቸውን ሰምተናል። በውይይቱ መጨረሻም የግል ሴክተር ተወካዮቹ ችግሮች ያሏቸውን የጥራት የአገልግሎት መቆራረጥ እንዲሁም የኢንተርኔት አገልግሎት ውድነትን የተመለከቱ ቅሬታዎች ያቀረቡ ሲሆን ከኢትዮቴሌኮም የተወከሉ አባላትም መልስ ሰጥተውባቸዋል። የኢትዮቴሌኮም ኢንተርፕራይዝ ስራ አስፈጻሚ አቶ ተሬሳ በለጠ የችግሮቹ መኖራም ነው መስሪያ ቤቱ ችግሮችን ለመቅረፍና አገልግሎት እንዳይቋረጥ ለማድረግ ኔትወርክ ላይ በደም መስራት እንዳለባቸው ገልጸው የችግሮቹ መንስኤ ሰው ሰራሽና ተፈጥሯዊ በመሆኑ መስሪያ ቤቱ የችግሮቹ መንስኤዎች ለመቀነስ ትኩረት አድርጎና አስፈላጊውን የሰው ኃይል ጨምረው እየሰሩ እንደሆነ አብራርተዋል። ጥገናዎችም ከማስወገድ አንጻርም አስቀድመን የሚሰራቸው ስራዎች ይኖራሉ። ከተከሰተ በኋላ በፍጥነት ከመፍታት አንጻር የተሰሩ ስራዎች አሉ። ቅድም እንዳየነው ለምሳሌ ኔትወርኮቻችንን ተደጋጋሚ ማድረግ ሬደንደንት ሆኖ አንደኛው ሲያቆም አገልግሎት መስጠቱ ሌላኛው እንዲሰጥ የማድረግ ስራ፣ ሌላው የመብራት ኃይልም አተው እንዳይቋረጡ ጀነሬተሮችን ትልቅ ሰዓት ሊሰሩ የሚችሉ ባትሪዎችንም ከማኖር አንጻር የተሰሩ ስራዎች አሉ። እነዚህ ናቸው። በተያዘ ሁኔታም ኢትዮቴሌኮም በሞባይል ኢንተርኔት አገልግሎት ላይ የታሪፍ ቅናሽ ማድረጉን አሳወቀ። ይህ ማሻሻያ ኢንተርኔት የመጠቀም ባህል ለማዳበር የተጠቃሚዎችን ቁጥር ለመጨመርና ያሉ ደንበኞችን ለማበረታታት ታስቦ የተደረገ መሆኑን የኢትዮቴሌኮም ኮርፖሬት ኮሙኒኬሽን ኦፊሰር አቶ አብድራሂም አህመድ ገልጿል። ከተደረጉ የታሪፍ ቅናሽና አዳዲስ ጥቅል አገልግሎቶች የሚከተሉት ናቸው። ለ2G 3G እና 4G ኤልቲ ደንበኞች የሞባይል ኢንተርኔት መጠቀሚያ ታሪፍ ቅናሽ፣ አዳዲስ የ2G 3G እና 4G ኤልቲ የሞባይል ኢንተርኔት ጥቅል አገልግሎቶች፣ ለነባር የ3G 4G ኤልቲ እና ኢቪዲዮ ወርሃዊ የኢንተርኔት ጥቅል አገልግሎቶች ላይ የወርሃዊ ክፍያ ቅናሽ፣ በ3G 4G ኤልቲ እና ኢቪዲዮ አገልግሎቶች ላይ የደንበኝነት ክፍያ ላይ የተደረገ ቅናሽ፣ ለሲዲኤምኤ ኢንተርኔት አገልግሎት የአከፋፈል ቻርጂንግ ሜተድ ለውጥ፣ አዳዲስ የአጭር ጽሁፍ መልእክት ኤስኤምኤስ ጥቅሎችና ኢትዮ ገበታ 999 የተለያዩ አገልግሎቶችን ለመግዛትና በስጦታ ለማበረከት የሚያስችል አዲስ አገልግሎት የማቅረቢያ መንገዶች ናቸው። ይሄ ፓኬጁ አዲስ ፓኬጅ ነው የቀረበው። በቀን፣ በሳምንት፣ በወር ተከፋፍሎ በክፍያ ብንወስደው ለምሳሌ 5 ሜጋቢት ቀደም ሲል በነበረው ዋጋ ብንወስደው 8 ብር ከ75 ሳንቲም አካባቢ የነበረው አሁን በዚህ በአምስት ብር ነው የቀረበው። ፐርሰንቴጁን ብናይ ወደ 43% አካባቢ ነው ከትንሹ ብንጀምር።
ለቱጂ 3G 4G ሞባይል ኢንተርኔት አገልግሎት ይከፈል የነበረውን ከ46 እስከ 55 ሳንቲም በሜጋባይት ወደ 35 ሳንቲም በሜጋባይት ተስተካክሏል። ይህ ማስተካከያ በቀን በሳምንት በወር ጥቅል የተዘጋጀ ሲሆን የቀን ጥቅል ከ25 እስከ 100 ሜጋባይት ከ5 ብር እስከ 15 ብር በመክፈል ለ24 ሰዓታትን መጠቀም ያስችል ሲሆን የሳምንት ጥቅል ደግሞ ከ100 እስከ 250 ሜጋባይት ከ20 ብር እስከ 50 ብር በመግዛት ለሰባት ቀናት መጠቀም ያስችላል። ከ500 ሜጋባይት እስከ 30 ጊጋባይት መጠቀም ያስችለው የወር ጥቅል ከ85 ብር እስከ 3000 ብር የሚያስጠይቅ ሲሆን ለ30 ቀናት ይገለገሉበታል። በነባሩ የ3G እና 4G LTE ወርሃዊ ኢንተርኔት ጥቅል አገልግሎቶችም ማስተካከያ መደረጉን ሰምተናል። ይህም ቀደም ሲል የነበረውን 55 እስከ 46 ሳንቲም በሜጋባይት ይከፈል የነበረውን ወደ 35 ሳንቲም በሜጋባይት ተቀይሯል። ቀደም ሲል ለወርሃዊ ጥቅል አገልግሎት ከ300 እስከ 700 ብር ይከፈል የነበረውን የቪዲዮ